ቆምና እንበል እግዚአብሔር ሆይ በለስ አንተ አንተ ለኔ ካኔ በህይወቴ በህይወቴ አንድ ቻንስ ከሰጠኸኝ አንድ ቻንስ ስለሰጠኸኝ አንተ ቀደም እዚህ ቆመ ሁለት እጅ አንተ እንድትታረቅ ጌታ ስለአንተ ያሳየ ነበርና አንተ በህይወቴ የራስ የሆነ ደካማ ጎኖች ቢኖር የራስ የሆነ መልካም ጎን አለ ከደካማ ጎኖች ነው የምነሳው እስከዚህ በኋላ በዚ ከዚህ በኋላ ባረቄ ባረቄ እድሜ አያልቅም እድሜ አያልቅም አንተ የምትወጣው መጣ ታረቀ አይደለም የምትወጣው ና እስቲ እልልታችሁ ከዚህ በላይ ለጌታ ስለ ምህረቱ ስለ ሱዘና ሰምቼ መጣ ሁሉን ተውኩና ከሰማሁት በላይ አዩት አይኖቼ እሱ ጋር ቀረ ህይወት አግኝቼ እሱ ጋር ቀረ ሰላም አግኝቼ ስለ ምህረቱ ፎጣ ያስ እስቲ ከፍ አድርግ ይሄ ፎጣ ለሁሉ ሰው ይታያል አይደለም ላንተም ይታያል ልክ እንደዚህ ጌታ እንዲያለ ማሚ እሱ ታገለሽ ይጮኩላል ይፈጥናል ሶን ካልጎዶ አይደል ቀጥሎ መውጣት ያቃተው ህይወት ጌታ አሳያይ ይሄን ቀን ያዝልኝ ከዛሬ በኋላ ተራ ቦታ ላይ አንተ አትገኝ አሜን እድሜ ሙሉ ይቀየራል አሜን ሶስት ጊዜ ነው የምናገረው የመጀመሪያ ከዛሬ በኋላ ሐረቀይ ቤት አትገኝ አሜን አሁን አምጸልዮ ከዛሬ በኋላ ሐረቀይ ቆሟል አሜን ሁለተኛ ከዛሬ በኋላ ዝሙት ቆሟል አሜን ከዛሬ በኋላ አትንገላታም አትቸገርም አታጣም በእናንተ ቤት ውስጥ ሞት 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 ሐዘን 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 አለመከናወን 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 ሁሉ ባዶ ሆኗል በትክክል አንዱ አንዱ ጋር ጠጋ ብሎ አንዱ አንዱ እናማክር ሁሉ ደሃ ሆኖ ነው አይ ግማሹ የሞተ ግማሹ ሊያዱ ብሎ ደረሰ ሰይጣን ሊያሳብዳቸው ሁሉ ይፈልጋል አሁን ጌታ እንዲህ ያለኝ ነው የመጀመሪያ ከማይመች መንደር እኔ አንተን አወጣለሁ አሜን ሁለተኛ ባለቤቴ ላንተ መልካም ሴት ናት አዎ ለጌታ መልካም ሴት ናት በትክክል ለልጆች መልካም ሴት ናት በትክክል ያንተን አስተጋሪ ባህሪ ሁሉ ያወቀች ቀን አመጣብቀው አዎ ከዛሬ በኋላ ደሞ አንተ ከሷ በላይ መልካም ሰው ትሆናለህ አሜን ጥሩ ሰው ትሆናለህ አሜን እኔ ኃይልን አድሳለሁ አሜን እስቲ እኔ በስት እኔ እዛም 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 እንደወፍ እንደወፍ እንደቀበሮ እንደቀበሮ እየዞርኩ እየዞርኩኝ በማይመጥነኝ ቦታ በማይመጥነኝ ቦታ አልኖርም አልኖርም ከዛሬ ጀምሮ ከዛሬ ጀምሮ ከልጆቼ ጋር ከልጆቼ ጋር እገናኛለሁ እገናኛለሁ እግዚአብሔር ሆይ እግዚአብሔር ሆይ አንተ ሁሉን ታውቃለህ አንተ ሁሉን ታውቃለህ ድገምስቲ አንተ ሁሉን ታውቃለህ ድገምስቲ አንተ ሁሉን ታውቃለህ አንተን ባንድ በኩል ጥፋ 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 የምን መንፈስ አለ በቃ ይተቸግራለህ ሁለተኛ ነገር ወደ ቤት ብትመለስ ትታሰራለህ ትታሰራለህ የምን መንፈስ አለ በትክክል ሶስተኛ ነገር ከዚህ በኋላ ትዳርጋ ልጆች ጋር እዛ ሀገርም አትሂድ ወይ ራስን አጥፋ ወይ ጥፋ የምን መንፈስ አለ በትክክል ያንተ ስጋት ምንድነው አንድ ወንድም ራሱ የሆነ ኢቃ አንተ ጋር አስቀምጥል ይባክ ብሎ ዘመድ የመሰለ ሰው ኢቃም ተሰጠ አንተ ጋር አዎ አንተም የሰው ነው ብለ አስቀመጥክ አዎ ለካያሶ ሌላ ወንጀል ያለው መጥፎ ማሳሪያ ነው የመጣው አሁን ጉዳይ ሲታጣራ ልጁ ታስሯል ራሱ ታስሯል አሁንም እስር ቤት ነው አዎ አንተም ከቤት አምልጠ ወጥተ እንደነን ጭምር እንዳይዙን ብለዚህ ቁጭ ብለሃል አዎ አይዙን ወደ ቤት ይገባ አንተ አሜን እልልታችሁ ከዚህ በላይ ለጌታ አሄ ናና ከፊቱን ኢየሱሴ ክብሬነ አቶነም ከዋላዬ ናና ከፊቱን ኢየሱሴ ክብሬነ አቶነም ከዋላዬ በሰው መሃል ህይወቴ በሰው መሃል ድሮዬ በሰው መሃል ድፍረቴ በሰው መሃል ህይወቴ እግዚአብሔር ሆይ በርሲ እግዚአብሔር ሆይ ቅድም ያልኩ ይሄ ነው ህሊና ባደረኮ ባላደረኮ እግዚአብሔር ሆይ በልስ እግዚአብሔር ሆይ ማሚ ደካማ ጎኑን ተናገረኝ አረቀ እንደምወድ ዝሙት እንደሚያስገው ተራ ቦታ እንደሚያድር እንደምውል አሁን ዝሙት መጣ ደሞ እንደወሰነ ንሳ በንጹህ እንደገባ ጌታ ቻንስ ከሰጠን ለጌታ እንደሚኖር
አሁን አንተ ገንዘብ ኖረ ወይ ጥሩ አልጋ ይዘ እንዳታድር ገንዘብ የለም መንገድ ላይ እንዳተኛ ግራ ገብቶ ነው ማያው በእጅ ገንዘብ የለም በትጀንቆ ነው ማያው አሁን ጌታ እንዲህ ያየ ነው ልጄ ሆይ ይሰውራሃለሁ አሜን ገና ባለቤቴ ልጆች ገና አዲስ አበባ ትገባላችሁ አሜን የሥራ ጉዳይ ሁሉ ይቀይራለሁ አሜን እሺ እኮ ታንዴ አውልቅ እስቲ አውልቅ እንደዚህ ቆጥ ልክ ይሄንን ቆጥ ላከ ይሄ ወፍራም ሰው ማሚ ተቀለች ላከ ወፍራም ሰው አያስ ፈግሪን ايه سو تچنكو يالو سونا غرات غبا سونا باازن تي واطا سونا كتلو زاري بايصلي ايه سو ريجيم امتنا ميكويو انت عندك تاسرك بولا انت اللي ياوطا يميچ طرو زمد يالا يلني بانت زلي انا سو كله انت يميكس يميطرا سو انت تاسر انكون يميغوديا انكون انت يالا سونا يلني ترا سو بتا انت سلكا ينسولني سلكا ينسولني اه ازمرا يلم سبسب سلكا ينسولني عايزو እግዚአብሔር አብሮት ያለው ሰው ግን እግዚአብሔር መልካም ነው አሜን በመከራ ቀን መሸሸጊያ ነው አሜን እግዚአብሔር መልካም ነው አሜን በመከራ ቀን መሸሸጊያ ነው አሜን ኃጢአተኛን ብትሆንም በዚህ ዓመት እግዚአብሔር ይጋርዳችኋል አሜን ከክስ ይጋርዳችኋል አሜን ከዕዳ ይጋርዳችኋል አሜን ከሐዘን ይጋርዳችኋል አሜን አረ ሞትና ሐዘን አይሆንብህም አሜን ና ወዳጄ እዚህ ቁጭ በል ዝም ብለህ ቁጭ በል እንል ታቹ ከዚህ በላይ ለጌታ ከፍ ያለ ነገር እስረን ተጥቃረገና አረጃው እሲንደጋ እሺንደርክ የዝማን ታጂ የዝማን አገሪሽ የዝማን ጋምቤላ ምን አለሽ ጋምቤላ እናቴ ሆቴል አላት እዛ አንቺ ከዛ መጣሽ እኔ የዝማን ጋምቤላ ከጋምቤላ እንዲያርግስቲ እንዲ አባቴ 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 ናፍቀኸኛል ናፍቀኸኛል ዓለም ዓለም ናፍቀኸኛል ናፍቀኸኛል አንዴ ማየት ፈልጋለሁ አንዴ ማየት ፈልጋለሁ አባቴ ጥሩ ጠፋ አይደለ አይዞሽ እግዚአብሔር ሆይ በስቲ እግዚአብሔር ሆይ አንድ ሁለት ሶስት አንድ ሁለት አራት አራት አምስት አምስት ስድስት ስድስት ሰባት ሰባት ስምንት ስምንት ዘጠኝ ዘጠኝ አስር አስር ምን ታስታውሻለሽ አስር ጥያቄ ስጪኝ እስቲ ጻፍሽው አስር ጥያቄ ስጪኝ እስቲ እንልታችሁ ከዚህ በላይ ጥያቄ ነው በትክክል 10 ጥያቄ ነው ስንት ጥያቄ ነው 10 ጥያቄ ነው አንዘ ቆሞ ለጌታ ከታመጣ እንልታችሁ ከዚህ በላይ ለክሶ ማታ ቢሆን ተዋደሳ ይሆና ሁሉን ቻዩ ጌታ እግዚአብሔር ከናሳ ለክሶ ማታ ቢሆን ተዋደሳ ይሆና ሁሉን ቻዩ ጌታ እግዚአብሔር ከናሳ ቢመሽም ቢነጋ ቢነጋ ይሄንን አውቃለሁ እንደ ጨለማ አይቀር አይቀር እግዚአብሔር ቀናለሁ እግዚአብሔር ቀናለሁ ለሁሉ እግዚአብሔር ቀናለሁ እግዚአብሔር ቀናለሁ ለሁሉ እግዚአብሔር እስቲ አንዴ ሐዘን በቃ እስቲ ሐዘን በቃ ድገም እስቲ ሐዘን በቃ አንቺ ለምን ነው ብዙ ጊዜ በራይ አይተሽኝ ነበር በራይ አይተኛለሽ አዎ በጌታ ፍቶኝ ነው የምናገረው የጌታ መንፈስ አንቺን ሂጂ ብሎ በራእይ ካሳይሽ በኋላ ልክ እንዳየሹ ብትመጪና ብጸልይ ኖሮ እነዚያ ያለ ቦታና ያለ ጊዜ የሞቱ ወንድሞችሽ አይሞቱ ነበር ሁለት ወንድሞቿን ከቤት አውጥቶ ሲገሉ ነው ማየው ሳይሞቱ ጌታ በራእይ አሳይቷታል ሂጂ ብሎ ሷ ገርታለች አሁን ሁለቱን ከቤት ጎትቶ አውጥቶ ሲገሉ አያለ እስጃችሁን ከፈሩ ሰንደክ በጌታ በኢየሱስም አላስፈላጊ ሞት ከዛሬ በኋላ በኢትዮጵያ ምድር አይሆንም አሜን በቤታችሁ አይሆንም አሜን በህይወታችሁ አይሆንም አሜን እስቲ አንዴ አይሆንም በሰንደክ አይሆንም እስቲ አንዴ አይሆንም በሰንደክ አይሆንም እግዚአብሔር ሆይ እንዳንተ ያለ ማንም
እግዚአብሔር ሆይ እንዳንተ ያለ ማን እለ ረሳለው ሁሉን ነገር አምልኮ ስጀምር ተዋለው ያስጨነቀኝን ሳየው ፊትህ ሃሌሉያ አይዞሽ ናይ ቆም እስቲ ናይ ቆም እስቲ አንቺም ስጋትሽ አንድ ነገር አለ አባቷም የለም እኔ አሁን በዚህ ካንሰር ቢሞት ለሷ ማና ለምትዩ ያጂ ነዚ እንዲዘክ አይዞሽ ልጄ በያት አይዞሽ ልጄ በካንሰር አልሞትም በይ አልሞትም በኢየሱስ ያጂ እንደዚ ተመሰክሪያለሽ አሁን ዲና ምትወኙ ስሚኛው ስሚ ገስታው ሳተጂ እዚህ ነው አንቺ ጉዳይ የሚያልቀው ስሚ እንዲና ምትወኙ ከሁለት ደቂቃ በኋላ ባንቺ ላይ ካንሰር የለም እልልታችሁ ከዚህ በላይ አሄ አምላኬ ደስታዬ ደስታዬ ነህ ኢየሱሴ ሙላቴ እርካታዬ ነህ አምላኬ ደስታዬ ደስታዬ ነህ ኢየሱሴ ሙላቴ እርካታዬ ነህ መርጠኸኛ ሌላ ማልፈልግ እረምለው ነገርም የለኝ ታመኘብ በሁሉ ነገሬ ይሸመታ የከንፈሬ ፍሬ እንደ እርሱ የሚሆን ለኔ የለም እሱ ነው ያወጣኝ ከዚህ ዓለም እያለችን ታወራኛለች ነፍሴ ባንተ ፍቅር ተይዛለ ነፍሴ የምትወድ አንተ ወዴ እስኪለቀኝ ለእኔ እስከለፌ ኢየሱስ ኢየሱስ አስሬ ትላለ ነፍሴ ባንተ ፍቅር ተይዛለ ነፍሴ የምትወድ አንተ ወዴ እስኪለቀኝ ለእኔ እስከለፌ ኢየሱስ ኢየሱስ አስሬ ትላለ ነፍሴ ባንተ ፍቅር ተይዛለ በፊታችሁ ያቆመ ጌታ ነው የምላችሁ በምትሞትበት በሽታ ነው የተያዘችው በዚህ በሽታ ትሞት ነበረ ለዛ የሚያስጠላ ሞት ያዝስቲ አሜን እስቲ አሜን አራይ ነው ጸልላችኋለሁ አሜን ካንሰርን ትበቀላለህ እንጂ በካንሰር አትሞትም አሜን እስቲ እኔ በዚህ ሃሌ እቀባለሁ እበቀላለሁ እንጂ በኢየሱስም በካንሰር አልሞትም አሜን በጣም የገረመ ልንገርሽ በእናንተ ቤት ውስጥ አሉ የተባሉ ልጆች ናቸው የሞቱት መሞት የለባቸው ነበር ከሌሎች በላይ አስተዋይ የሆኑ ብርቱ የሆኑ ማሰብ የምችሉ በሽተኛው እያለ የታሰረው እያለ ጤነኛው ሞት አይደለም በተለይ ከቤታችሁ ላይ ማሞ መሞት የለም እስቲ እጃችሁ ከፍ አድርጉ አረ እንዲህ ይሆናል ከቤታችሁ ዋና ሰው አይሞትም እስቲ ሞት አይሆንም በሳንዴ ሞት አይሆንም ከዛሬ በኋላ እንዲህ ይሆናል ጌታ ካንቺ ጋር ነው በጌታ በኢየሱስ ስም አሜን ነገሩ ቤታችሁ ላይ ግማሹ ታስሮ ግማሹ ሞቶ ግማሹ ያበደ ግማሹ ተሳያለ ግን ከዛሬ በኋላ ጭንቀባ ተሰበረ ለቀሩ ሁሉ ሰላም ሆነዋል ይሳካልሽ እሰይ እልልታችሁ ከዚህ በላይ ነገ ሲከተለኝ ኦሃላ ሃሌሉያ እስያንዴ እንዲያርክ እስያንዴ
አርግንዚ ለሰሊላችሁ ከዛሬ ማታ ጀምሮ እይታችሁ ይቀየራል አይምራችሁ ይከፈታል አረ ሞትን ሀዘን አይሆንም አረ ጨለማ አያገኛችሁ አረ ነገር ተቀየረ አረ ምርኮ ይመለሳል እስኪ አንተ ነገር አይበላሽም ነገር አይበላሽም እስኪ አንተ አይበላሽም አይበላሽም እስኪ አንተ አይበላሽም አይበላሽም